አካባቢው በሰሜኑ ጦርነት ከፍተኛ ሰብአዊ እና ቁሳዊ ውድመት የደረሰበት በመሆኑ ከዚያ ለማገገም ማህበረሰቡ ለሰላም መስፈን ትኩረት እንዲሰጥ በሰሜን ጎንደር ዞን የአዳርቃይ ወረዳ ነዋሪዎች ጠየቁ። በሰሜን ጎንደር ዞን በአዳርቃይ ወረዳ የተለያዩ የማህበረሰብ ክፍሎች ሲሳተፉበት ህዝባዊ የሰላም ውይይት ተካሂደዋል። መረጃውን የሰሜን ጎንደር ዞን ኮሚኒኬሽን መምሪያ አድርሶናል። ደረጀ ደርበው ያቀርበዋል። በሰሜን ጎንደር ዞን በአዳርቃይ ወረዳ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶችና ሌሎችም የማህበረሰብ ክፍሎች የተሳተፉበት ህዝባዊ የሰላም ውይይት ተካሂዷል። አካባቢው በሰሜኑ ጦርነት ከፍተኛ ሰብአዊና ቁሳዊ ውድመት የደረሰበት በመሆኑ ከውድመቱ ለማገገም ሰላም ወሳኝ በመሆኑ ማህበረሰቡ ለሰላም መረጋገጥ ትኩረት ሊሰጥ እንደሚገባ በውይይቱ ተነስቷል። በአማራ ክልል ያለው የሰላም ችግር በማህበረሰቡ የዕለት ተዕለት ህይወት ላይ ተጽዕኖ እያሳደረ በመሆኑ ሰላም እንዲከበር ሁሉም ከንግግር ያለፈ ተግባር እንዲያከናውን ጥሪ አቅርበዋል። 5000 ትምህርት ቤቶች መዘጋት ማለት አገር እንደ ሀገር እንዳይቀጥል ትልቅ ሴራ ተሰርቷል ማለት ነው። አገር እንደ ሀገር እንዲቀጥል ደግሞ ካስፈለገ የትውልድ ቅብብሎሽ የትውልድ ጋብ እንዳይፈጠር ትምህርት ቤቶች ኦን ነው መቻል አለባቸው ነው። ይህን ከሁላችን መጠበቅ መቻል አለበት። ሰላም በጣም እንፈልጋለን። 2013 ሞሰብ ሙሉ እንጀረጋግረን አይደለም መብላት ሳንከን ነው ይሄድና የአዳርቃይ ህዝብ ነገም ዛሬም ሰላም ይናፍቀዋል። አንድ ሀገር ሉዓላዊነቷ ከፍ የሚለው በብዝሃነት ነው። ብዝሃነታችንን ለመቀነስ የውጭ ጠላት የማያደርገው ነገር የለም። ታጥቀው የሚታገሉ አካላት በይቅርታ ወደ አካባቢያቸው እንዲመለሱ ሁሉም እንዲሰራ የጠየቁት ነዋሪዎቹ በአካባቢው ያለ የአስተዳደር አካል ወጣቶችን በአግባቡ በመምራት ለሰላም መረጋገጥ መስራት አለበት ብለዋል። ሁላችን ዘመዶች ነን ብለናል። ዘመዶች ከሆን የልብ የምን ነገ ዛሬ ሳንል ለምን እነሱ ድረስ የመድረስ ሁኔታ ለምን አናደርስም? ይምጡ፣ ችግር የለውም። ሀገራችን ጠብቀው እስከ ድንግልናዋ ያስረከቡን አባቶቻችን እኛስ ለማንም እናስረክባት እችን ሀገር? እኛ የተማርነውን የበጠበጥናት የሸጥናት የለወጥናት መንግስት ባስቀመጣችሁ አደራ እናንተ ማደራችሁን ተወጡ። አዲስዋን ኢትዮጵያ እንገንባ። የአዳርቃይ ህዝብ በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት መሆኑን የተናገሩት የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋ ውቤ ህዝቡ ከጸጥታ አካላት ጋር በመሆን ለአካባቢው ዘላቂ ሰላም መረጋገጥ መስራት አለበት ብለዋል። ከመቼው ጊዜ በላይ ሁላችንም በትኩረት ልንሰራ የሚገባበት ወቅት ስለሆነ በዛ ልክ የአካባቢያችንን ሰላም ለመጠበቅ ይህ ህዝብ የማይተካ ሚና ስላለው ከጎናችን እንድትሆኑ እኛም የመንግስት መዋቅሩ እናንተ እያገዛችሁት፣ መከላከያ ኃይላችን እናንተ እየደግፋችሁት የተለመደውን ደጀንነታችሁን እየተወጣችሁ የአካባቢው ሰላም ዘላቂ እስኪሆን ድረስ ለምንሰራው ህግ የማስከበር ስራ በጋራ ከኛ ጋር እንድትቆሙ። ችግሮችን በሰላማዊ መንገድ ለመፍታት የሚደረገውን ጥረት የማይቀበል ህገ ወጥ አካል ላይ የሚወሰደው ህግ የማስከበር እርምጃ ተጠናክሮ ይቀጥላልም ብለዋል። የምህረት እድል እንሰጣለን። የምህረት እድሉን የሚያጥፍ ካለ ግን ተቀናጅተን ተሳስረን በየደረጃው ካለ የሰራዊታችን አካል ጋር ሆነን ይህንን ኃይል ማጥፋት መቻል ይጠበቅብናል። ለዛ ራሳችሁን አዘጋጁ የሚል ሀሳብ ለመስጠት ነው። የአካባቢውን ሰላም ለማረጋገጥ ህግ የማስከበር ስራው መቀጠሉን የተናገሩት የመከላከያ ሰራዊት 501ኛ ኮር አዛዥ ብርጋዴር ጀነራል ሀሺም ኢብራሂም መንግስት ያደረገውን የምህረት ጥሪ ተቀብለው ወደ አካባቢያቸው ለሚመለሱ አካላት ጥሪ አቅርበዋል። ወጣቱ የተሳሳተው ወጣት ይግባ ነው እያለ ያለ ነው። ተባብረን ሀገራችን ሰላም እናደርግ። ሰላም ካለ ለሁሉም ነገር ልኖር የሚችለውና አዳርቃይ ሰላም ከሆነ ዞኗ ሰላም ትሆናለች። የአዳርቃይ ህዝብ ለመከላከያ ለሚያደርገው ድጋፍ አመስግነው ትግሉ ጫካ ብቻ ሳይሆን ወረዳው ውስጥ ላይ ያሉ አመራሮችን ማጥራት እንደሚጠይቅም ገልጸዋል።